تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدًا عبده ورسوله يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالًا كثيرًا ونساءً واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما أما بعد فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار أعاذني الله وإياكم من النار أيها الإخوة الأفاضل خطبتنا لهذا اليوم هي 10 وسائل لاستقبال رمضان رمضان لما قبل السر መንገዶች ወይም ቅድመ ዝግጅቶች አስቀድመን ልንዘጋጅባቸው የሚገቡ 10 ነጥቦችን ኢንሻአላህ እናያለን። እንግዲህ እንደሚታወቀው አላህ Subhanahu Wa Ta'ala በእኛ ላይ የተለያዩ አጋጣሚዎች ይፈጥርልናል። በየጊዜው ወደሱ ምንቀርብባቸውና ወደሱ ትልቅ ደረጃ ምናገኝባቸውን አጋጣሚዎች ይፈጥርልናል። ከወራት ከቀናቶች ከአመታት በተለያየ መልኩ አላህ Subhanahu Wa Ta'ala ወደሱ እንድንቀርብ የሰጠን እድሎች አሉ። ከነዚህ እድሎች መካከል ከፊት ለፊታችን የሚጠብቀን የተከበረው የረመዳን ወር ነው። ይህ ወር አላህ Subhanahu Wa Ta'ala ከሌሎች ወራቶች አስበልጦታል። በመሆኑም እንደዚህ አይነት አጋጣሚዎች በመንደርስበት ጊዜ ቀድመን ዝግጅት ማድረግ ማወቅ ያለብንን ነገር ሁሉ ማወቅ ምንድናቸው ለናውቃቸው የሚገቡ ጊዜያቶችን በምን አይነት እንጠቀምባቸው የሚሉ ዝርዝራዊ ጉዳዮች ቀድሞ መዘጋጀት ብልህነት ነው አዋቂነት ነው እንዲሁም ደግሞ ለአኺራ ያለን ጉጉት የሚያሳይ ነው የሚሆነው በመሆኑም ረመዳንን በመንቀበልበት ጊዜ አስቀድመን በህሊናችን ወይ በአእምሮአችን ውስጥ ልናስገባቸውና ቅድመ ዝግጅት ልናደርግባቸው የሚገቡ ነጥቦች አሉ። የመጀመሪያው አላህ Subhanahu Wa Ta'ala በጤንነት በሰላም ያለምንም ችግር እንዲያደርሰን አላህ Subhanahu Wa Ta'ala መማጸን አላህን መለመን ነው። ለምን ይህ አጋጣሚ ይህንን ወር ማግኘት ማለት ትልቅ ገኒማ ስለሆነ ትልቅ እድል ስለሆነ የማይገኝ ወርቃማ እድል ስለሆነ ምክንያቱም ከኛ ጋር ባለፈው አመት የጾሙ ነገር ግን አሁን መኖሪያቸው መቀመጫቸው ቀብር የሆኑ ብዙ ወንድሞች እህቶች ቤተሰቦች ወዳጆች ሁሉ ብዙ ሰዎች ሄደዋል ስለዚህ ለዚህ ወር አላህ Subhanahu Wa Ta'ala እንዲያደርሰን መማጸንና መለመን አንዱ ረመዳንን ከመንቀበልባቸው ነገሮች ነው ማለት ነው ምክንያቱም ያላህ መልእክተኛ አለይሂ ሰላቱ ወሰለም በተለያዩ ዘገባዎች እንደተጠቀሱ አላህ ረመዳንን እንዲያደርሳቸው ይማጸኑ እንደነበረ ነው። ልክ የረመዳን ወሩ ሲገባ የአላህ መልእክተኛ አለይሂ ሰላቱ ወሰለም ዱዓ ያደርጉ ነበር። አላሁ አክበር اللهم اهله علينا بالامن والايمان والسلامه والاسلام والتوفيق لما تحب وترضى ربي وربك الله ብለው ዱዓ ያደርጉ ነበር። ይሄ በረመዳን ብቻ ሳይሆን ወር አዲስ ወር በገባ ጊዜና
ልክ ጨረቃ አዲስ ሆና በመትፈጠርበት ጊዜ ልናደርገው የሚገባ ትልቅ ዱዓ ነው። ጌታዬ ሆይ ይህንን ወር በሰላም በኢማን በጤንነት በኢስላም የምንኖርበት ወር አድርገው፣ አንተ የምትወደውን ነገር የምንፈጽምበት ወር አድርግልን እና አንተ ጨረቃ ሆይ የኔም ያንተም ጌታ አላህ ነው ብሎ ዱዓ ያደርጉ ነበር የአላህ መልክተኛ ዓለይሂ ሰላቱ ወሰላም። ስለዚህ አላህን ሱብሓነሁ ወተዓላ ከመማጸንና ከመለመን በተጨማሪ አዲስ ወር ልክ ሲገባ ይህንንም ዱዓ ልናክል ይገባናል። ሁለተኛው አላህ ሱብሓነሁ ወተዓላ በጤንነት በሰላም ይህንን ወር ካደረሰን አላህን ማመስገን፣ አላህን ሱብሓነሁ ወተዓላ ማመስገን። ምክንያቱም እነዚህ ወራቶች እነዚህ ጊዜያቶች እንደ ቀላል የሚታዩ ጊዜያት ስላልሆነ ማለት ነው። ማንኛውም ኸይር ነገር አላህ ሱብሓነሁ ወተዓላ ሲገጥመን ለዚህ ወር ያለን ከዝግጅቶቹ መካከል አንዱ አላህን ሱብሓነሁ ወተዓላ ማመስገን ነው፣ አላህን ማመስገን ነው። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ፣ የአላህን ጸጋ ቆጥራችሁ ብትቆጥሩት የምትዘልቁት አይደለም ብለዋልና። ስለዚህ ኢማም ነወዊም ረሒመሁላሁ ተዓላ በኪታባቸው አልአዝካር ላይ ምን ይላሉ? አንድ ሰው አላህ ሱብሓነሁ ወተዓላ በእሱ ላይ መልካም ጸጋዎች በየጊዜው የሚያድስለት ከሆነ ዛሂር የሚታዩም ይሆኑ ከራሱ ችግሮች የሚያነሳለት ከሆነ ለአላህ ሱብሓነሁ ወተዓላ ስጁድ ሊያደርግ ይገባዋል፣ አላህን ሱብሓነሁ ወተዓላ ሊያወድስና ሊያመሰግን ይገባዋል ይላል። ስለዚህ ከነዚህ ጸጋዎች መካከልም አንዱ ምንድን ነው? አላህ ለረመዳን ስላደረሰው አላህን ሱብሓነሁ ወተዓላ ማመስገን ትልቅ ከምንቀበልባቸው መንገዶች ነው ማለት ነው። ሌላው ሶስተኛው ረመዳን ልክ ሲመጣ መደሰት፣ ደስታ በደስታ መቀበል። ምክንያቱም ሰዎች የተለያየ የኢማን ደረጃ ስላላቸው የሰዎች ሁኔታ የአቀባበላቸው ሁኔታም ይለያያል። አንዳንድ ጊዜ ከሰዎች ልክ ረመዳን ሲመጣ የሆነ በላ የደረሰበት ይመስላል። በጣም የሚከብደው ሰው አለ፣ በጣም የሚጨነቅ ሰው አለ። እያንዳንዷ ቀን ሲጾም ይህን ያህል ቀረን እያለ የሚደሰት ሰውም አለ። አላህ ከእነዚህ ሰዎች ከመሆን አላህ ይጠብቀን። ረመዳን በሄደ ቁጥር ልናዝን ልንጨነቅ፣ እንዴት ነው አላህ ስብሓነሁ ወተዓላ ተቀብለውን ይሆን ወይ ያለፈው፣ እንደገና ለሚቀጥለው ጊዜስ በመልካም ሁኔታ እሱ በሚወደው መልኩ ልፈጽመው እችላለሁ ወይ ሳይ አልችልም የሚለውን ማሰብና ማስተዋል ይገባል እንጂ ረመዳን በመምጣቱ ልንከፋ አይገባም፣ በል ልንደሰት ነው የሚገባው። የአላህ መልክተኛ ዓለይሂ ሰላቱ ወሰላም በዋናነት ረመዳን ሲመጣ ራሳቸው ተደስተው ሰሓባዎቻቸውን ያስደስቱ ነበረ። ጃአኩም ሻህሩ ረመዳን ሻህሩን ሙባረክ ከተበ አላሁ ዓለይኩም ስያመህ ፊህ ቱፍታሑ አብዋቡል ጅናን ወቱቅለቁ ፊህ አብዋቡል ጀሒም አልሐዲስ። የአላህ መልክተኛ ሰሓባዎቻቸው ረመዳን ከመግባቱ በፊት ከተወሰኑ ቀናት በፊት ቀድመው ያበስሩ ነበረ። ማበሰር በመልካም ነገር መንገር ነው። ስለዚህ ይህ ወር በጣም የተከበረ ወር በመሆኑ አብሽሩ፣ ደስ ይበላችሁ፣ ያ የተባረከ ወር መጣ። በዚህ ጊዜ የጀነት በሮች የሚከፈቱበት፣ የእሳት በሮች የሚዘጉበት፣ የሸያጢኖች እነዚያ በጣም መናጢ የሆኑ በጣም አደገኛ የሆኑ ሸይጣኖች የሚታሰሩበት ቀን እያሉ ሰሓባዎቻቸውን ያበስሩ ነበረ። እንደዚሁም ቀደምት ሰለፍ ሳሊሕ ከዛ በኋላ የመጡት ደጋግ የሆኑ የአላህ ባሮችም ሰዎችን ያስደስቱ ነበረ። በንግግሮቻቸው፣ በምክሮቻቸው፣ በሚያስተላልፏቸው መልእክቶች ሁሉ ሰዎችን ያበስሩና ያስደስቱ ነበር። ስለዚህ ይሄ ረመዳን በመምጣቱ ምክንያት ከሚደሰቱ ሰዎች መሆን አለብን። ምክንያቱም ገኒማ ነው፣ ትልቅ ለአኺራችን ስንቅ የምናዘጋጅበት ነው። በጾም በሰደቃ በዚክር ቁርአን በመቅራት ሰዎችን በማስፈጠር ለተቸገሩ ሰዎች በመርዳት በመተጋገዝ በመተባበር በመተዛዘን ብዙ ኸይራት ነገር የምንከስብበትና ከዚህ በፊት ስንሰራው ከነበረ በተሻለ መልኩ አጅር የምናገኝበት ምንዳ የምናገኝበት በመሆኑ መምጣቱ ሊያስደስተን ይገባል። አራተኛ ቆራጥ የሆነ እቅድና ፕላን ማዘጋጀት። በዚህ ረመዳን ምን ያህል ምንድን ነው እቅዴ? ምን መፈጸም ነው የምፈልገው? ምን ለማሳካት ነው ጥረት የማደርገው? ቁርአን ከሆነ ምን ያህል ጊዜ፣ ምን ያህል ኸትማ፣ ምን ያህል ቁርአንን መኽተም አለብኝ? በማስተንተንስ ምን ያህል ጊዜ መቅራት አለብኝ? እንደገና የተለያዩ ተኽጢጦች፣ የተለያዩ ፕላኖች እና የተለያዩ እቅዶችን
አስቀድሞ ማዘጋጀት የበለጠ ተጠቃሚ እንዲሆን ያደርጋል። ምክንያቱም ሰዎች hatta በዱንያቸው ጉዳይ እንኳን አንድ ነገር ከመፈጸማቸው በፊት እቅድ ይቀድማል። አስቀድሞ ያቀዳሉ፣ ያልማሉ፣ የሆነ ነገር ያስባሉ፣ ያወጣሉ፣ ያወርዳሉ። ይሄን ነገር ለማሳካት ነው እቅዴ፣ ግቤ ይሄን ያህል ነገር ለመፈጸም ነው ብለው በዱንያቸው ጉዳይ እንኳን እንዲህ ይሰራሉ። ስለዚህ በአኺራችን ጉዳይ በተለይ በረመዳን ደግሞ እቅድ መኖር አለበት ማለት ነው። ረመዳን ከመግባቱ በፊት ይሄን ያህል እንዲህ ነገር ልሰራ፣ እንደዚህ ልፈጽም፣ ይሄን ያህል ኸትማ ቁርአን ለማኽተም እያለ ቀድሞ መዘጋጀት፣ ይሄ የበለጠ ትኩረት ሰጥቶ ረመዳኑን በሚገባ መልኩ እንዲጠቀም ይረዳዋልና። ሌላው አምስተኛው እውነተኛ የሆነ ንያ፣ ቁርጠኛ የሆነ ንያ መኖር ያስፈልጋል። ይህንን ጾም ኢንሻአላህ ከዚህ በፊት ከሰራሁት መልካም ስራ የበለጠ የምጠቀምበት፣ እንደዚሁም ደግሞ ጊዜያቶቹን፣ ወቅቶቹን፣ ደቂቃዎቹን፣ ሰከንዶቹን፣ ጊዜያቶቹን በደንብ አድርጌ ልጠቀምበት፣ እያንዳንዷ ደቂቃ በማጠቅም ነገር እንዳታልፍ ትኩረት በማድረግ ላይ ቁርጠኛ የሆነ ንያ አስቦ ከልቡ መነሳት። ይህንን እውነተኛ ከሆነ አላህ ስብሓነሁ ወተዓላ ያሳካለታል። ፈለው ሰደቁ ላህ ለካነ ኸይረን ለሁም፣ እውነተኞች ቢሆኑ ለነሱ የተሻለ ነው ብሎ አላህ ስብሓነሁ ወተዓላ እንዳስቀመጠው። ሌላው ስድስተኛው አልዒልሙ ወልፊቅሁ ቢአሕካሚ ረመዳን፣ የረመዳን ድንጋጌዎች፣ የረመዳን ፊቅህና ረመዳን ጋር የተያያዙ እውቀቶች አስቀድመን መማርና ማወቅ። ረመዳን ከገባ በኋላ አይደለም፣ ጾምን መጾም ከጀመርን በኋላ ሳይሆን አስቀድመን ዑለማ አልኢስላም አላህ ይዘንላቸው አላህ ደረጃቸውን ከፍ ያድርገውና በተለያዩ የፊቅህ ኪታቦቻቸው የሐዲስ ኪታቦች ላይ ብታዩ ብዙዎቹ ስለ ኪታቡ ሲያም ብለው ያልጠቀሱበት አጋጣሚ የለም። ኪታቡ ሲያም ብለው ያስቀምጣሉ። ረመዳን ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበር የሚጾሙት? ረመዳን ሲገባ የሚኖሩ ፈዳኢሎች ምን አሉ? ረመዳን በመጾማችን ምክንያት የምናገኛቸው ምንዳዎች ምንድን ናቸው? የመሳሰሉ ከረመዳን ጋር በተያያዘ ረመዳን ጋር የተያያዘ ብቻ ሳይሆን አሕካሙ ሲያም ጾምን በተመለከተ ሱና ጾሞች ሊሆኑ ይችላሉ፣ የተለያዩ ጾሞች አሉና ከዛ ጋር ተያያዥነት ያላቸው አሕካሞች ያስቀምጣሉ። በተለይ ረመዳን በተመለከተ ምን ምንድን ናቸው የሚያስፈጥሩ፣ ምን ቢፈጽም ነው ጾሙ የሚበላሽበት፣ ረመዳን እንዴት አድርጎ መጾም አለበት፣ ምንድን ናቸው ማዕዘናቶቹ፣ ሊሟሉ የሚገባቸው ነገሮች፣ የመሳሰሉ ጉዳዮች የተያያዘ አስቀድሞ ሙጣላዓ ማድረግ፣ አስቀድሞ ከፈት አድርጎ ማየት። ምክንያቱም ዓመት ሲሆን ምናልባት ስለ ጾም አሕካሞች ረስተናቸው ሊሆን ይችላል። ስለዚህ መለስ ብለን ማስታወስና ያሉት ድንጋጌዎችን በደንብ ተገንዝበን በሚገባ መልኩ ትክክለኛ በሆነ ጾም እንድንጾም ነው። እውቀት ከሌለን አጻጻሙም አናውቀውም፣ አጾማችንም የተስተካከለ ላይሆን ስለሚችል፣ ስለዚህ ይህንን ቅድሚያ ሰጥተን ትኩረት ሰጥተን አስቀድመን መማር ያለብንን ማወቅ ያለብንን ከጾም ጋር ተያያዥ የሆኑ ጉዳዮች ላይ ትኩረት ሰጥተን መማር እንዳለብን ነው። ሌላው ይህንን ረመዳን ቁርጠኛ በሆነ ንያ ስንቀበለው ከምን ጋር በተያያዘ ነው? ኃጢአቶችን በመራቅ አላህ ስብሓነሁ ወተዓላን ያመጽንበትን በማስታወስ በመጸጸት ወደ አላህ ስብሓነሁ ወተዓላ እውነተኛ የሆነ ተውባ በማድረግ። ይሄ በምናደርግበት ጊዜ ልባችን ንጹህ ይሆናል። ከሰዎች ጋር ያለን አላቃና ግንኙነትም አሳምረን አስተካክለን አጥርተን ይህንን የደነገገብንን ጾም በጥሩ ሁኔታ ለማስተናገድና ለመቀበል ዝግጁ መሆን፣ ተውባ ማድረግ። ተውባ ወሳኝ ነው። አይደለም እንደዚህ ረመዳን ለመቀበል አይደለም፣ በየጊዜው በየዕለቱ ሁልጊዜ ራሳችንን ከኃጢአት ማጽዳትና ማጥራት በእያንዳንዳችን ላይ የተደነገገ ጉዳይ ነው። አላህ ስብሓነሁ ወተዓላ ያዘዘው ነው። ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑን ለዓለኩም ቱፍሊሑን፣ እናንተ ሙእሚኖች ሁላችሁም ወደ አላህ ንስሐ ግቡ፣ ወደ አላህ ተመለሱ፣ ኃጢአተኞች ናችሁ፣ ወንጀለኞች ናችሁ፣ ከኃጢአታችሁ ወደ አላህ ተመለሱ ብሎ አላህ ስብሓነሁ ወተዓላ የመከረው በብዛት በቁርአን በብዙ ቦታዎች አለ። እንደውም 90 ወይም ከዛ በላይ ጊዜያት ወደ አላህ እንድንመለስ አላህ ስብሓነሁ ወተዓላ ያዛል። አላህ ደግሞ ባሮቹ ወደ እሱ ሲመለሱ እጅግ በጣም ደስተኛ ነው፣ ይደሰታል፣ በጣም ይደሰታል። የአላህ መልእክተኛ በምሳሌ በብዙ ሐዲቶቻቸው ላይ ያስቀምጧቸው ጉዳዮች ናቸውና እነዚህን ማስተዋልና መመልከት ተገቢ ነው። ተውባ አይደለም እንደዚህ ትልልቅ አጋጣሚዎች ሲመጡ አይደለም፣ በየትኛውም ጊዜ ራሳችን ዝግጁ አድርገን መጠበቅ ነው። ምክንያቱም መቼ እንደምንሞት አናውቅም። ራሳችንን አጥርተን ንጹህ ሆነን
ከኃጢአታችን ኃጢአታችንን አራግፈን በንጹህ ልቦና ይህንን ዒባዳ ልንቀበለው ከሚገቡ ነገሮች መካከል ይመደባል ነው። ፈዳኢሎችም አብሮ ማወቅ ስለ ረመዳን ፈዳኢል አሉ። አንዳንድ ደረጃዎች በጾም በመጾም ምክንያት የሚያገኛቸው ደረጃዎች አሉ፣ ድንጋጌዎች አሉ። ለምን? ነፍስያችን የበለጠ ተነሳሽነት እንዲኖራት ማለት ነው። ሌላው ዘጠነኛው ጥሩ የሆነ ዝግጅት ማድረግ ከምን ጋር በተያያዘ ዳዕዋ በማድረግ ላይ ሰዎችን በዚህ አጋጣሚ ምን ከስብበት ነው። ምክንያቱም ከዚህ በፊት መስጂድን የማይመጡ በጾም አጋጣሚ ወደ መስጂድ የሚመጡና አዳዲስ የሆኑ ፊቶች የምናይበት አጋጣሚ ነውና በዚህ ጊዜ ተጠቅመን ይህንን ኢማናቸው በዛው ጸንቶ እንዲቀር ወደ መስጂድ እንዲመጡ ወደ ዒባዳ እንዲያተኩሩ የተፈጠሩበትን ዓላማ እንዲያውቁ ዝግጁ ሆኖ በደንብ ተዘጋጅቶ መጠበቅና እነዚህን የማስቀረት ሂደት በዚህ ላይ መዘጋጀት ተገቢ ነው። የተለያዩ ከሊማዎች በመስጠት ሊሆን ይችላል፣ የተለያዩ ኪታቦችን በማከፋፈል የሆነ ሀዲያ ሰጥቶ ኪታብ ሰጥቶ እንዲያነቡ የማድረግ ረመዳን ጋር በተያያዙ የተለያዩ መልእክቶች እንደዚሁም ደግሞ ከተውሂድ ጋር በተያያዘ ከሱና ጋር በተያያዘ ጠቃሚ የሆኑ ምክሮች ያሉባቸው ሙአስቲር የሆነ ልብን እንዲቀበልና ወደ አላህ እንዲመለስ የሚያደርግ የዳዕዋ መንገዶችን ማዘጋጀት ነው። አስረኛም ረመዳንን መዝገባችንን ንጹህ አድርገን ዝግጁ መሆን። በቃ መዝገባችን ንጹህ ነው፣ የተለያየ ነገር መጥፎ ነገር የለበትም። ስለዚህ አላ ወጀህትን ሰፍሐትን በይዳ ነጭ የሆነ ገጽ ላይ መሆን አለብን። በዚህ ላይ ጥሩ ነገር እንጂ ማስፈር እንጂ መጥፎ ነገሮችን እንዳናሰፍር ጥንቃቄ እያደረግን በዚህ ላይ ዝግጁ ልንሆን ይገባናል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد النزيه قدم بلن يأينا تشونا تبوج ልንዘጋጅ ጅባቸውና ትኩረት ሰንተንባቸው ለረመዳን በምን አይነት መልኩ መዘጋጀት እንዳለብን የሚጠቅሙ ነጥቦች ሲሆኑ፣ ሌሎች ደግሞ የበለጠ ተነሳሽነት እንዲኖረን ለረመዳን የበለጠ ተጠቅመንበት ተግባራዊ አድርገን ከዚህ በፊት ስንሰራው የነበረ የበለጠ ዝግጅቶችና ሞራላችን ፍላጎታችን የበለጠ ተነሳሽነት እንዲኖረን የሚያደርጉ ደግሞ የተወሰኑ ነጥቦች እናያለን። የመጀመሪያው አልኢኽላሱ ሊላሂ ፊስሲያም ኢኽላስ የሚባለው ነገር ነው። ኢኽላስ ማለት ስራን ለአላህ ስብሓነሁ ወተዓላ ማጥራት፣ በምንሰራው ነገ አላህ ዘንድ አጅር እናገኝበታለን ብለን የምናስበው ማንኛው መልካም ስራ ኢኽላስ ከሌለው መሰረት እንደሌለው ዛፍ ነው። መሰረት የሌለው ዛፍ ቀጥ ብሎ ሊቆም አይችልም። ስለዚህ ኢኽላስ መሰረቱ ነው ማለት ነው። የምንሰራው ስራ የምንፈጽማቸው መልካም ነገሮች ከኢኽላስ ጋር ተያያዥነት አላቸው። በተለይ አሁን ፊት ለፊታችን እየጠበቀን ያለው የጾም ጉዳይ፣ አንዳንድ ሙስሊሞች ስለ ጾሙ ብለው የሚጾሙ አሉ። እንዴ እኔ ካልጾምኩ ሰው ምን ይለኛል የሚል በይሉኝታ ተነሳስተው የሚጾም አለ። እየከበደው እንደው አጅር አገኛለሁ ብሎ ሳያስብ የሚነስ ሱብሃነላህ። እንደዚህ አይነት ሰው በጣም ከባድ ነው። አላህ ይጠብቀን። ኢኽላስ በጣም ወሳኝ ነገር ነው። አጅር ለማግኘት ከሆነ የጾማችን የዚህ ተርበን መዋላችን ተጠምተን መዋላችን ከመጥፎ ነገር መከልከላችን አላህ ዘንድ ምንዳ እንድናገኝበት ከፈለገ የመጀመሪያ ኢኽላስ መኖር አለበት። ስለዚህ የምንጾመው አላህ ግዴታ ስላደረገብን ነው። የምንጾመው አላህ ስላዘዘ ነው። ጾሙ ብሎ ስላዘዘ ነው። ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለል ለዚነ ሚን ቀብሊኩም ለዐለኩም ተተቁን ብሎ ነው አላህ የደነገገው። ስለዚህ አላህ የደነገገው ነው። መልእክተኛ ዐለይሂ ሰላቱ ወሰላም የእስላም መሰረቶች ከሚባሉ በአራተኛ ደረጃ ያስቀመጡት ነው። በኢጅማዕ አልሙስሊሚን በሙስሊሞች ስምምነት ሁሉ ጾም ግዴታ መሆኑ በማወቅ አምነንበት ከአላህ ምንዳ እናገኝበታለን ብለን አስበን ነው መጾም ያለብን። ለዚህ ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መን ሷመ ረመዳን ኢማናን ወህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ያሉት። አንድ ሰው ረመዳንን በሚጾምበት ጊዜ ኢማናን ዋጅብ መሆኑ አምኖበት ወህቲሳበን እንዲሁም ከአላህ ስብሓነሁ ወተዓላ በመጾሜ ምክንያት ምንዳ አገኛለሁ አጅር አገኛለሁ ብሎ አስቦ የሚጾም ከሆነ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ያለፈው ኃጢአቱ በሙሉ ይሰረዝለታል ብሏል። አላሁ አክበር። ትልቅ ነገር ነው። በምንድን ነው ይሄ ያገኘው? በኢኽላስ ነው።
ከአላህ ምን ዳገኛለሁ ብሎ በማሰብ ነው። ስለዚህ አዩሃል ሙስሊሙን ባረከላሁ ፊኩም አላህ በረካ ያርጋችሁና ጾምን በምንጾምበት ጊዜ ንያችን አስተካክለን አጥርተን ከአላህ ምን እንዳናገኝበታለን ብለን ጾመኛ እንድንባል አይደለም ወይም ይሄ እንዴት ያለ ጾመኛ ነው ተብለን የሆነ ነገር እንድናገኝ ሳይሆን የዱንያ ጥቅም እንድናገኝ ሳይሆን ከአላህ ሱብሓነሁ ወተዓላ ምን እንዳናገኛለን ብለን አስበን መሆን አለበት ነው። ሌላው ነብዩ ሰለላሁ ዐለይሂ ወሰለም አስቀድሞ ሰሃባዎቻቸውን ማበሰራቸው የዚህ የጾም ክብደትና ትልቅነትን የሚያሳይ ነው ማለት ነው። አብሽሩ ይሄ ወር መጣላችሁ እንዲህ ያለው እያሉ ሲያበስሩ ምን ያህል ትልቅ ነገር እንደሆነ ይህንን ካወቅን ለጾም የበለጠ ተነሳሽነት ይኖረናል። ሌላው የምናገኘው ምንዳ ምን ያህል ትልቅ እንደሆነ ማሰብ። ይህንን ካሰብን ወላሂ ጾም ሁልጊዜ ብንጾም ምኞታችን ይሆናል። ምክንያቱም አላህ ሱብሓነሁ ወተዓላ በሐዲስ ላይ ምን ብሏል? ሐዲስ አልቁድሲ ላይ ምን ብሏል? ኩሉ ዓመል ኢብኒ አደመ ለሁ ኢላ ሶውም ፈኢነሁ ሊ ወአና አጅዚ ቢሂ። ማንኛውም ስራ በኒ አደም የሚሰራው ስራ ለራሱ ነው። እንደገና ደግሞ አንድ መልካም ስራ በአስር ይባዛለታል ወይም ኢላ ሰብዕ ሚአት ሊባዛ ይችላል። ጾም ግን ለእኔ ነው የሚጾመው። ስለዚህ እኔ ምንዳው ያለ ሒሳብ ነው የምከፍለው ነው። ሱብሓነላህ ፈኢነሁ ሊ ወአና አጅዚ ቢሂ። ይሄን ያህል አጅር ተብሎ አልተቀመጠም የጾም ጉዳይ ማለት ነው። አሁን አንድ ስራ መልካም ስራ ቢሰራ ሱብሓነላህ ቢላሁን አስር ምንዳ ያገኝበታል። ጾም ግን ይህን ጾመዋልና ምን ያህል ነው ለሱ የሚገባው የሚለው አላህ ብቻ ነው የሚያውቀው። የጾመኛ ምንዳ የምናውቅ ቢሆን ኖሮ አመቱ ሁሉ ረመዳን መጾም እንመኝ ነበረ። ስለዚህ ይህንን እስትሽዓር ማድረጋችን ይህንን ማሰባችን ለረመዳን የበለጠ ቆርጠን ተነስተን ለረመዳን ዝግጅዎች ሆነን በረመዳን በተለየ መልካም ስራ እንድንሰራ ያነሳሳናል። ከዚህ ጋር በተያያዙ የረመዳን ፈዳኢሎች ብዙ ናቸው፣ የበለጠ የሚያነሳሱን ማለት ነው። ሌላው የበለጠ እንድንነሳሳ ከሚያደርጉን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሰሩት የነበረው ረመዳን ላይ ያላቸው ዒባዳ፣ የተለያየ ዒባዳ መስራታቸውና በዚህ ላይ መበረታታቸው የበለጠ ይሄን አውቀን የበለጠ ለዚህ ረመዳን ላይ ትኩረት ሰጥተን ዒባዳ እንድናደርግ ያደርገናል ማለት ነው። ሌላው እስትሕዳር ኸሳኢስ ሸህር ረመዳን፣ የረመዳንን ኸሳኢት ልዩ የሚያደርገው ከሌሎች ወራቶች እነዛን ስናነባቸው የበለጠ ለመጾም እንድንነሳሳ የሚያደርጉን ነገሮች ናቸው። ስለዚህ እነዚህና የመሳሰሉ ነገሮች ለምሳሌ ጾም ሸፋዓ እንደሚሆን ካወቅን ጾም እንድንጾም ያበረታታናል። እንደገና ረመዳን የቁርአን ወር መሆኑ የትዕግስት ወር መሆኑ የበለጠ ተነሳሽነት እንዲኖረን ከሚያደርጉ ነገሮች ናቸው። እነዚህ ብቻ አይደሉም፣ ለመጠቆም ያህል ነው። ስለዚህ ለረመዳን ዝግጅዎች ሆነን አላህ ስብሓነ ወተዓላ ካደረሰን በኋላ ይህንን በቁርጠኝነት እያንዳንዷ ሰከንድ እያንዳንዷ ደቂቃ በምንም ሁኔታ ልታልፍና በማይጠቅም ነገር ማሳለፍ የለብንም። ጠቃሚ የሆነ ለዱንያችን ለአኺራችን ስንት ኸይራት ነገር አለ። ወላሂ አላህ ያገራለን ለእኛ ያገራለን ነገር ላይ የበለጠ ትኩረት እንስጥ እሱ ላይ። አንዳንድ ሰው መሰለን ሰደቃ ላይ የሚያተኩር ይኖራል፣ ኢፍጣር ሳኢሚን ላይ የሚያተኩር ሰው ይኖራል። እሱን የሚቀለው ከሆነ እሱን አጠንክሮ መስራት፣ ሌሎችም ኸይራት ነገሮች ላይም መበረታታት፣ ጾም ውሎ እንደገና ሌሊት ላይ ደግሞ ዒባዳ ላይ ሰላት ላይ ሰላት ቂያም ለይል ላይ የመሳሰሉ ነገሮች ይኖራሉ። ኢንሻአላህ በቀጣዮች ጊዜያቶች ላይ እነዛን ነገሮች ለመጠቋቆም እንሞክራለን። አላ ሰሉ ወሰሊሙ ዓላ ኸይር ኸልቂላህ ሙሐመድ ብን ዓብድላህ ከማ አመረኩም ቢዛሊከ ረቡና ላህ ሐይሱ ቃል ኢነላሃ ወመላኢከተሁ ዩሰሉነ ዓለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዓለይሂ ወሰሊሙ ተስሊማ። አላሁመ ሰሊ ዓላ ሙሐመድን ወዓላ አሊ ሙሐመድ ከማ ሰለይተ ዓላ ኢብራሂማ ወዓላ አሊ ኢብራሂም إنك حميد مجيد. وارض اللهم عن خلفائه الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين وعنا معهم بفضلك وكرمك وإحسانك وجودك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، وانصر دينك وسنة نبيك محمد صلى الله عليه وسلم. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم من أرادنا وأراد ديننا وأمننا واستقرارنا بسوء فأشغله في نفسه،
اللهم رد كيده في نحره، اللهم رده كيده في نحره يا رب العالمين. اللهم بلغنا رمضان، اللهم بلغنا رمضان، اللهم وفقنا لقيامه وصيامه والعبادة كلها يا رب العالمين. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين يا رب العالمين. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي فيها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.